የቀድሞ የቤተ ክርስቲያን መስራቾች በዚህ በሙዚቃው ዙሪያ የተናገሩትን ትንሽ ሐሳብ እዚህ ላይ መጨመር ፈልጋለሁ ማመዛዘኑን ለእናንተ ተዋለሁ እነዚህ አባቶች ሪፎርመርስ ይባላሉ መስራቾች ናቸው ግን አንዳንዶቹ በዚህ በሙዚቃው ዙሪያ ትንሽ ያሉት ነገር አለ ለምሳሌ ክሌመንት ምን አለ መለከቱን ለረኞች ዋሽንግተን ለጣዖት አምላኪዎች ተውላቸው ምላሳችን የጌታ በገና ነው እግዚአብሔር ሰውን ውብና የሚተነፍስ የሙዚቃ መሳሪያ አድርጎ ፈጥሮታል ብሎ አለ ክሌመንት ጆን ካልቪ ደግሞ ምን አለ የስዊዘርላንድ የተሃድሶ መሪ ነበረ ልክ ጣንን እንደማናጨስ መቅረዝንም እንደማለኩስ ሁሉ የሙዚቃ መሳሪያዎችንም ለእግዚአብሔር የምናቀርበውን ውዳሴ ለማጀብ መጠቀም የለብንም ጆን ካልቪን ነው የነገርኳችሁ ያለው እነዚህ ጳጳሳዊ ስርዓት በሞኝነት ከአይሁድ እምነት የተዋስናቸው ናቸው ውጫዊ ነገር የሚወዱ ሰዎች በዚህ ጩኸት ውስጥ ደስታን ሊያገኙ ይችላሉ እንዲሁም የዝማሬው ቃላት ከመዝሙረ ዳዊት ብቻ መሆን እንዳለበት አቋም የያዘ ሰው ነው ጆን ካልቪን ክላርክ ደግሞ እንዲህ አለ እኔ ሽማግሌ ሰው ነኝ የሙዚቃ መሳሪያ ለእግዚአብሔር አምልኮ ጠቃሚ ሲሆን ፈጽሞ አላየሁም ይልቁንም ለክፋት ስራ ጥቅም እንዳለው አድርጌ እንዳስብ የሚያስገድሉኝ ብዙ በቂ ምክንያቶች አሉ ሙዚቃን እንደ ሳይንስነቱ አደንቀዋለሁ ነገር ግን በሙዚቃ መሳሪያ የታጀቡ ሙዚቃዎች በእግዚአብሔር ቤት መስማት ያጸይፋል ጆን ዌስሊ ደግሞ ምን አለ በሜቴዎዲስት ጸሎት ቤቶቻችን መታየትም መሰማትም የለበትም ስፐርጀን ታላቁ እንግሊዛዊ የሰባኪዎች ልዑል የሚባለው ደግሞ እንዲህ አለ የክር የሚነፉ መሳሪያዎች አስፈልጉንም መሳሪያዎቹ ከማገዝ ይልቅ ያደናቅፉናል እንደ ሰው ድምጽ የሚሆን መሳሪያ የለም ይሄን ሐሳብ ጠቅልዬ ለእናንተ ልተው እነዚህ አባቶች አሁን በህይወት ቢኖሩ እንዴት ያዝናሉ ማለት አሁን እኛ ይሄን ሙዚቃ እየተጠቀምንበት ያለውን ሁኔታ በህይወት ቢኖሩ ምን ብለው ነው የሚሉን ይሄን ለእናንተ ተዋል እርግጥ እኔ የነዚህ ሰዎች አባባል ሙሉ ለሙሉ ቀበለዋለሁ ማለት አልችልም ምክንያቱም የሙዚቃው ፈጣሪ እግዚአብሔር ነው ስኬል 28ን እነዚህ ሰዎች ሳያዩ የቀሩ አይመስለኝም በምን አመለካከት እንደሆነ ሙዚቃዎችን በሙሉ በቤተ ክርስቲያኖቻቸው ውስጥ እንዳይካሄድ ያደርጋሉ እኛ ደግሞ ይባስ ብለን ምንጠቀምበት አካሄድ በጣም አሳዛኝ ድርጊት ነው እንኳንም እነዚህ ሰዎች በህይወት አልኖሩ ጅግጅግ ያዝኑብን ነበር የሚያሳብድ ነው ያደረግን ያለ ነው በዚህ ዙሪያ እግዚአብሔር ወደ ማስተዋል ያምጣን ይህን ርዕስ ጨርሻለሁ የመድረክ አገልግሎት የሚለውን እንቀጥላለን መድረክ ምንድን ነው መድረክ ስቴጅ ሲሆን አዳማጭ ኖሮ ተናጋሪ ሲኖር ማለት ነው መድረክ ሁለት አይነት ነው የእግዚአብሔር መድረክ አለ ሁለት የዓለም መድረክ አለ እኛ የእግዚአብሔር መድረክ ነው የምናጠናው አሁን ሁለቱ መድረኮች ደግሞ በጣም ፈጽሞ እንደ ሰማይ ምድር ይለያያሉ
አሁን እግዚአብሔር መድረክ ላይ የሚገለጡ ነገሮችን በማንሳት እንጀምራለን። የእግዚአብሔር መንፈስ የሚገኝበት ቦታ ነው። በዛው ልክ ዳብሎስም በጣም የሚፈልገው ቦታ ነው። ሁለተኛ በጣም የከበረና ተፈላጊ ቦታ ነው። ሶስተኛ ምሪት የሚሰጥበት ቦታ ነው። አራተኛ መንፈሳዊ አገልግሎቶች ሁሉ የሚሰጥበት ቦታ ነው። በቤተ ክርስቲያን ውስጥ የቤተ ክርስቲያንን መልክ ወይም ገጽታ የሚታይበት ነው። መድረኩን በማየት ቤተ ክርስቲያኒቱ እንዲነጭ ማለት ይቻላል። ስድስተኛ የቤተ ክርስቲያን ዶክትሪን የሚንጸባረቅበት ሌሎችም ይኖራሉ። እነዚህ ዋና ዋናዎቹ ነው ያልኩት። ሌሎችም ሐሳቦች ሊኖሩ ይችላሉ። ይህ በተለይ በአሁን ጊዜ የአምልኮ መሪ ወይም በተሳሳተ አጠራር አስመላኪ የሚለው አጠራር አርመን ነው የምንነሳው። አይባልም፣ አምላኪ አስመላኪ አይባልም። የፕሮግራም መሪ ብለን ነው የምንጀምረው። ያው ትምህርት ነው እየተማርን ያለ ነው። ስለዚህ የተሻለው ቃል የፕሮግራም መሪ ነው። እሺ፣ መድረክህን ማን ይምራው? ሁለት አይነት የመድረክ መሪዎች አሉ። አንደኛው ማስተር ኦፍ ሴርሞኒ ይባላል። ፕሮግራም በአጠቃላይ የሚከፍት የሚዘጋ ማለት ነው። ሁለተኛው የፕሮግራም መሪ ነው። ፕሮግራም መሪው ላይ ነው አሁን ብዙ የምናተኩረው ጊዜያችንን የምናሳልፈው። ፕሮግራም መሪ ከመዘምራን ቢሆን ይመረጣል። የሚጠይቃቸው ነገሮች ስላሉ ነው ከመዘምራን ቢሆን ይመረጣል ያልኩት። አንደኛ ከትክክለኛ ድምፅ አለመውጣትን፣ ሁለተኛ የሙዚቃን ጊዜ የመዝሙሩን ጊዜ ሪትም መጠበቅ የሚችል ስለሚሆን፣ ሶስተኛ የድምፅ መወፈር መቅጠልን የሚያውቅ ስለሆነ፣ እንዲሁም አራተኛ የእግዚአብሔርን መንፈስ የሚገኝበት ቦታ መሆኑን የሚያውቅ ከዚህም የተነሳ በጣም የከበረ ስፍራ ነው ብሎ የሚያስብ። እንግዲህ መሪ ችሎታ ብቻ በቂ አይደለም። ጥሩ የመንፈስ ዝግጅት ሊኖረው ይገባል። ወደ መድረክ ከመውጣቱ በፊት ከማንኛውም አካላዊ ሆነ ስነ ልቦናዊ ሁኔታዎች ዝግጁ መሆን አለበት። ከዚህም በላይ እኔ አስተባባሪ ነኝ፣ አቀናባሪ ነኝ ብሎ ያስባል። ራሱን ለመንፈስ ቅዱስ በመስጠት በእምነት በመደገፍ ዘና ባለመንፈስ መቅረብ አለበት። በእርግጥ መሪ ጠላት የሚያነጣጥረው ሰው ነው። ሰይጣን መድረክ ላይ የሚደረገውን ካበላሸ ሌላውን ሁሉ ያበላሻል ብሎ ስለሚያስብ መሪ ትልቅ የሚፈልግበት ነገር አለ ማለት ነው። ስለዚህ በመድረክ አገልጋዮች ላይ የተለያዩ ፍላጻዎች ይወረወራሉ። ስለዚህ መሪ ብዙ ጸሎት ይጠበቅበታል ማለት ነው። ስለዚህ የመድረክ አገልጋይ የተለያየ ፍላጻ ይወረወርበታል። ስለዚህ መሪ ብዙ ጸሎት ይጠበቅበታል። የመድረክ አገልግሎት እንደፈለጉት የሚወጣበት ተንደርድሮ የፈለጉትን የሚደረግበት ቦታ አይደለም። በአካል በአደባባይ እይታ ምቹ ሆኖ በመታየት መቅረብ አለበት። የከበረና በውስጡ ጥሩ ነገሮች ያለው የውጭም ዝግጅት የሚያስፈልገው ሰው ነው። እሺ፣ ለፕሮግራም መሪ ምክሮች ፈጠን ብዬ አንዳንድ ምክሮች መስጠት ፈልጋለሁ። አንደኛ መዝሙር ማስተባበርና መዘምር የሚችል መሆን አለበት። ሁለተኛ በተወሰነ ሰዓት በመድረክ የሚደርስ ባልተረጋጋ ሁኔታ ፑልፒት የማይዝ ራሱ የሚጸልይ ሰዓት የሚጠብቅ
የሚያስጠብቅ መሆን አለበት ራሱን እና ሌሎችን ከየት ጀምሮ የት እንደማሰብ ምን ምንን እንደሚያካትት ሰባኪን ማስተዋቂያ ተናጋሪን ዘማሪን ያሰበ መምራት የሚችል አራተኛ የውሳኔ ሰውና ቀልጣፋ መሆን አለበት ጉባኤውን የሚመራ መሆን አለበት እንጂ ጉባኤው እሱን የሚመራ መሆን የለበትም ሰው ቢታመም መብራት ቢጠፋ ጋንት ቢጮህ መልእክት አለኝ የሚል ሰው ቢመጣ ረጋ ብሎ ሁሉን ማስተናገድ የሚችል መሆን አለበት ይሄ የመድረክ አገልግሎት ለትልቁም ዋናው መድረክ ይሆናል ቤተሰብ ህብረት ውስጥ ለምትመሩም የሚጠቅም ይሆናል እሺ አምስተኛ መሪ የእግዚአብሔርን ጉባኤ አክባሪ መሆን ይገባዋል ጉባኤው የከበረ ህዝብ ነው ጌታ በውስጡ አለ ጉባኤውን ማክበር ማለት በህዝቡ ውስጥ ያለውን ጌታ ማክበር ማለት ነው ስድስተኛ መሪ ሲመራ አይኑን ገልጦ መምራት አለበት ይህ ሲሆን የሚደረጉት ነገሮች ጭምር ይቆጣጠራል አይኑን በመድረክ በተቀመጡ ሽማግሌዎች በቤተክርስቲያን መሪዎች እያማተረ ቢመራ ጥሩ ነው ያ ጠቀሜታው ብዙ ነው ምልክት ይሰጡታል ሰባኪው ቢዘገይ ቀጥል አስመልክ አዘምር ሊሉት ይችላሉ ሰባተኛ መድረክ ለመሪ ሁልጊዜ አዲስ ሊሆን ይገባል ሁልጊዜ ድል ገጥሞት መድረክ ላይ የሚወጣ መሪ መድረኩን መዳፈር የለበትም ለኔ መድረክ ምንም አይደለም ብሎ በትዕቢትም አይቆምም ልምድም አይሰራም የእግዚአብሔር ነገር ሁልጊዜ አዲስ ስለሆነ በአዲስ መንፈስ መውጣት ይጠይቃል ማለት ነው ስምንተኛ የተሳታፊዎቹን አይነት ማወቅ ይጠቅማል ሁሉም አይነት ፕሮግራም በአንድ አይነት ስታይል አይመራም ለምሳሌ በእድሜ የተለያዩ የዳኑ ያልዳኑ የቆዩ አዲሶች በጾታ ወንድ ሴት እንዲሁም አካለ ስንኩል ጤናማ የአካል ጉዳተኞች እነዚህ ሁሉ በአምስት ደቂቃ በአንድ አይነት ስታይል እነዚህ ሁሉ አይመሩ በተለይ ደግሞ የተሳታፊዎቹን ብቻ ሳይሆን ፕሮግራሙንም ማወቅ ለመሪው ይጠቅማል የሁዳም ልኮ ነው ሰሚናር ነው ስልጠና ነው የወንጌል ስርጭት ነው ጾም ጸሎት ነው ሌሎችም እነዚህን ሁሉ በአንድ አይነት ስታይል አይመሩ እሺ ከዚህ በኋላ ከስተት መማር አለ የለም ስተቶቻችን እናነሳለን መድረክ ላይ ብዙ ጊዜ የምንነቀፈው ስተት አንስተን እያረምን ለመሄድ አነሳለሁ ትንሽ በዛ ያሉ ነጥቦች ናቸው ትታገሱኛላችሁ ቶሎ ቶሎ እንሄዳለን አንደኛ መሪ ብዙ ሲናገር ስተት ነው ፕሮግራሙ 4 ሰዓት የሚጀምር ከሆነ 30 ደቂቃ ቢናገር የመሪውን ንግግር የሰለቸ በሚቀጥለው ሳምንት 30 ደቂቃ ዘግቶ ነው የሚያጣው ዘግዩን መልእክቱ ዘግታችሁ ኑ ነው ስለዚህ መሪ አጭር ነገር መግቢያ ጥቅስ ወሰላም ተሰጥቶ ሰውም ናፍቆ የሚመጣው መዝሙር ሊዘምር እንጂ የሱን ንግግር አይደለም ተናጋሪ ደግሞ ይመጣል ሁለተኛ መሪ በተመስጦ አይኑን ጨፍኖ ለብቻው ሲዘምር ሲያሸበሽብ ይሄ ትክክል አይደለም በኋላ እንመጣበታለን ሶስተኛ የሚዘመርበትን መዝሙር በትክክለኛ ድምጽ ሳዘምር ሲቀር ስተት ነው አራተኛ ባልተመጣጠነ ከፍተኛ ወይም ዝቅተኛ እንዲሁም በጣም ቀጭን ወይም በጣም ወፍራም እንደውም በወፍራም ድምፅ ፒች ያስጀምርና የሱን ስተት በህዝቡ ላይ ለማድረግ እንዴ ዘምሩ እንጂ ቁርስ አልበላችሁም እንዴ ይላል ስተት ነው ፒች መለየት
أمستني يا مزمور أمرارنا يا موسيقى توكت يلي لاتو سواج سيازمروت رادل بتليدك مو كموسيقى نيوش غارة ريتمنا أستكاكلو وكتو يلي لاتو سبايك أم ترونو سدستني عندنا زمان سوسكي سلتشو درس سيازمر بزيزوريا سو يو بمنفسوست مؤنني تايقال منفسو بكا سيل يا بكا قتل سيل بروغرام مري بمنفس قال هنا يتزقات جبت النقر سكي جرس انجي منفس قدوسن سلالة دامت بمنفس قال هنا بروغرامو تككلا يهدم لمسالي سباتنيا ولانسانا هين جمر بطالو سباتنيا سوستو امارات جزين زمر تبلو كذا كتنقرو قطر وچي سياد زمر ستتنو لمسالي سوست عرات وين بايل زم بلوسو لبوست اسكال درس بيهر ترونو سوستنا عرات لاي درسن زمرا لني لناس اسكزتاني هيدال ساويت لاي تلاي توتال وردو المنفسو سوست لاي اهم يا عزماريوش سهتتنا سمنتان يا مري يممراتون علامة سيزنگا مالت خزون لا ملكو ويم لملكت ما زغاجت اندهونا سيرسا بتلاي خزون اسكمو سو يميو دون مزمور سيازمر زيغا تلك ستتنا عقل جاي متوهق علبت كيت عقر ندمت بوزشنو يا الله سلطان عقل قلوتو كلو نقر عبرارت اندو زنبلو عقل جاوي عقل قلن هالمالت نورنو اندي عيد الرقم هي ستتنا عصرنا يمزمور مرچا ستو بتلي بزوه زبت سبه سبه بات يتطاق عموت المزمروش يهنن علاك يا وقتنا همتنا لوقتو ايهون يالا بزور ياندان دون سو سياس مرت كر سياسين يه ستتنو سو يفلقون مزمور بيازم ارتورون أسران دنيا مريه سيكوندنا يديكان منت كالا وقه يتنسا بتلا يمنجد جيزي ساعت مهيت سياكم ساعت مهيت لمري وانا نگرنا أسرالتنيا مري بتلا يهود عملكو هزبو ساعت لالطبق يتسلوت جيزي ساتو شوهت بستو انجدوش سيدنا اگرو يهيم سيدتنا أسرالتنيا مري راسو لماستو عوك يتلا ينگر سيادرك زاغري هن ادركي يا ناغ سلا راس يراس مناغريا بوتا ايدلم اغزير مترك باچرك هم ستتن 14ኛ مري باند ياملكو بروغرام لا وارايتي انداي نورو سيكلكل من معناتنا اسو زماري اسو صلاي اسو استواقي اسو ما استواقي تناغاري كلن اسو هم ستتن باند بروغرام لليلوش بيع كفافل سقامك ما كفافل أسرام مستنيا نديلونا للبلو أشبشبو قومو جاچون زرقو تقامتو تنسو مايلون نقريل ندو ماندسو نيالو بجرج لياقل اقل مطانا بزيزوريا سينا قرمن على قومو تقامتو أجمعوا للبلو زرقو سلمي بال إني ما جمري هونو كوش بيه الجين زرقا سلمي بال أسكدمي زرقي جيه كوش لالوال يهي سهتتنا عندو سانات أطمو ماكلف لف عندو إيه تككل عدل بمنفس استمو هون لعند مري يميتك مو زلحينا ودوالة ملسو مري هوش بمنفس قدوس هلو الناس تغناتشو لما مرات موكرو
أسرس تستنيا يمي مراون خزب بماي متنون إيدا سيناقر مالتي هنقاقر سرعات سيابلاش هي قبائي يكبر خزبنا قبائيو يلبون أو عين يبرانو دلقات مون مدرك لاي نوطا لننجي يتشالو سووچ تاچنيا لنبتن سرعنا نقاقر أدراغوتو جميرمونو يبلت اندي بيارغو بلو يميلو سلزي يا انغاغر سرعات ما بلاشت تككل ايدل من من يلالو انداند مريوچ انكون لاغزابير لني دمصاچو حال تسماي اين تلغو اي من فتتا ينال امين بل امين يا لتشاكر امين يا لال قومو قر مدرك لا بدفرت يمنقرو نغروچن نو ينقركواچو يال በሁለት እግራችሁ ቁሙ ይሉናል በስንት እግር ልንቆም ነው ገና ሲጀምር ደሞ ዛሬ ጉድ ይፈላል ይላል ያንን ጉድ ስንጠብቀው ምንም ጉድ ሳይፈላል ይሄ ሁሉ የአነጋገር ስተት ነው መሪ የንግግር ስተት በአደርክ ጥሩ ነው 17ኛ ጉባኤውን ግልጽ ያልሆነ መዝሙር ሳዘምር ሲቀር በተለይ ድሮ መዝሙሮች እንዴት አይነት መዝሙሮች እየፈለግናቸው ገና እናገኛቸው ወደዛ ቢመለሱ ፕሮግራም መሪዎች ቢያዘምሩን ጥሩ ነው 18ኛ የሚያጸልይ መሪ ተጀምሮ እስኪጨርስ እሱ ብቻ ሳይናገር ጉባኤውን ባልተረጋጋ አሁን አሁን የመጡብን አንዳንድ ጥልቅ ስተቶች አሉ። ተረጋግተን ሳንቀበጠበት ቆመን ምናልባት አንዳንድ መድረኮች ረጅም ናቸው። ከዳር ዳር ሲዘል ከመድረኩ ላይ ቢወድቅ ቢሰበርስ አንድ ቦታ ላይ ሆኖ አይኑን ገልጦ ፕሮግራም መሪ بمرها ترويهونا ودى مجرشاو لاي لمتا ايه اوني اللوت قوانقوش بيتارم ترويه ياما لكنيال نفساتشن عملكوهوست قبتا قالاتي جمرال قررت لبنا عبتايتاتشني زكال صوتك كلايد الله رويه ده يال يتال يتال يلال عندنا اسكتلونا شوت وي وي سوي لم دي هي كله حزب يال عنده يالون كله كورجو كله بوتا بتام اسقيامي اكهيد ايه بمنفس مهونن يطيقات نزي كله بيقرو طور نو بيتارم የመጨረሻውን የመድረክ አገልግሎት ተናግሬ ልጨርስ በዛን ቀን በመድረኩ ላይ የሚዘሉትን የጌታቸውን ቤት አመጻንና ሽንገላን የሚሞሉትን እቀጣለሁ እ ከባድ ማሰሪያ ነው ስለ መድረክ ሶፎኒ 19 ላይ ነው የምታገኙት እንግዲህ በዚህ ቃል መሰረት በዛን ቀን በመድረኩ ላይ የሚዘሉትን የጌታቸውንም ቤት አመጻንና ሽንገላን የሚሞሉትን እቀጣለሁ ቅጣት ተዘጋጅቷል ማለት ነው ትውልዱን መሪዎችን ከመቀጣት እግዚአብሔር ያድን ለምሳሌ እዚህ ውስጥ አንዳንድ ቃሎች አሉ ለምሳሌ አመጻ አመጻ ነው ሽንገላ ይላል ቃሉ ሽንገላ ሽንገላ ማለት ደግሞ ውሸት ያልሆነ መሪው የሚመራው መሪው እኮ ራሱ ውስጡ አይለው ውስጡ አይመሰክርለት ውሸት እንደሆነ ለምሳሌ ታልፋለ ትወጣለ ትጠረምሳለ ትበራለ ይልና ቁጭ ስንል ምንም የሚሆን ነገር የለም ይሄ ምን ይባላል ሽንገላ
بيتا كريستيانن بشنغلا كما غابز كما استناغد اغزابير حزبون يطبق سلازي ي يمدرك اغلغلوت اينن يمسلال سلا سماچون اغزابير يباركاچو زي لاي اقومانا